የቴክኖሎጂ ተማሪ ነኝ። በኬሚካል ምህንድስና ነው አዲስ አበባ ዩኒቨርሲቲ ግራጁዌት ያደረኩትና እንደዚህ አይነት ነገሮችን ሳይ በጣም ደስ ብሎኛል። እየዞርኩ ባየሁባቸው ሁኔታዎች አርቲፊሻል ኢንተለጀንስ ማይክሮ ሎን ላይ የሚሰራው እሱ ነገር ምናልባት ወጣቱን አይደንቲፋይ በማድረግ ባክግራውንዱን ብድር የሚያገኝበትን አክሰስ ማግኘት ከቻለ ወጣቱ ስራ ላይ ከሆነ አገር ታድጋለች እና ወደ 70% የሚሆነው ወጣት ስለሆን የሚያጠፋው የሚያለማው ወጣት ነው። ስለዚህ ወደ ልማቱ ፑሽ ያደርጋል ብዬ አስባለሁ። በጣም ሌት ያለ ስሜት ነው እውነት ለመናገሩ ራሱ ቃላት ያጥራል። ገብቷል። መጀመሪያ ራሱ ከበራፉ ስትመጣ ጀምሮ ነው የተለየ ፊሊንግም ይመጣል። እዚህ ጋር ደግሞ ውስጥ ስገባ ደግሞ የምታየው ነገር የሚገርም በቃ በውጭ ሀገር ብቻ የምናያቸው በቲቪ የምናያቸው እኛ ልንሰራቸው እንችላለን ብለን ማንገምታቸው ነገሮች እያየሁ ነው። እዚህ ስለ ትምህርት አለ፣ ስለ ኢትዮ ቴሌኮም አለ፣ ስለ ባንክ አለ፣ ስለ ግብርና አለ፣ ስለ መከላከያ አለ። ይህን ሁሉ ነገር ከተለመደው ከባህላዊው እንዴት ማዘመን አለብን ነው። አሁን ደግሞ ዓለም ወደ አንድ መንደር እየመጣች ነው ያለችው በማዘን በሞደርናይዜሽን ማለት ነው። ይህን ለማድረግ አገራችን አሁን ይበል የሚያሰኝ መንገድ ጀምራለች። ይህም አንዱ ማሳያ ነው። በማዕድን የበለጸገች ነች ትባላለች ሀገራችን እና ስማርት ማይኒንግ የሚለውን ሳይ ምናልባት የሰዎችን መገኘት ሳይጠብቅ በጣም ትልቅ አርቲፊሻል ኢንተለጀንስ ነው እዛ ላይ ያለው ማለት ነው። ያሉትን ማዕድናቶች ማውጣት የምንችልበት ትልቅ እድል ይፈጥርልና ማለት ነው። በራሳችን ቋንቋ የሚናገሩ ሮቦቶች አይተናል። የዩኒቨርሲቲ አጠቃላይ ሲስተም ስለ ባንክ ሲስተም አይቻለሁ እና በጣም ደስ የሚሉ የኢትዮ ቴሌኮም ስራዎችን አይቻለሁ። እውነት በዚህ ቴሌኮማችን በጣም እየኮረው ነው። ደስ የሚሉ ህልም የሚመስሉ ነገሮች ተለውጠው እያየ ነው። አንዳንድ አላስፈላጊ የሆኑ ኢንፑት ዳታዎች ኢንፎርሜሽን ወደ አይምሮ ይገባል። ሰው ደግሞ ወደ ጭንቅላቱ የሚያስገባውን ነገር ነው ህይወቱ ላይ የሚያንጸባርቀው እና እዚህ ጋር ያለው ነገር የምናየው አሃ ሞመንት ይፈጥራል። እንደዚህም እየተሰራ ነው እንዲህ ወደሚለው ነገር ይፈጥራል። ስፔሻሊ ወጣቱ ላይ እና ማየት ከቻለ መስራት ይችላል። ምክንያቱም የጥበብ ሀገር ላይ ስለምንኖር ጥበብን መስራቾች ነን። ጥበብን የሚኖር ማህበረሰብ ላይ ስለሆን ይህን ነገር ማየቱ ደግሞ የተሻለ ወደ ስራ እንድናተኩር ይፈጥርልናል ብዬ አስባለሁ እና ይህ ነገር በጣም ድንቅ ነው።